ለመሬቶች ሰማያትና ውሃዎች ለማዳዊ ባለቤቶች እንዲሁም ለቀደምትና አሁንኛ አረጋውያን ከበረታችንን ልንቸር እንወዳለን። ለዓለም አንጋፋና ከታዩ ባህል ከበረታችንን እንገልጣለን። ተረት ተረት የላም በረት ታሪኩ የሰርግ ታሪክ ነው። እሺ ትልቅ ድግስ ተደርጎ ብዙዎች ባንድ ላይ የሚዳሩበት ሰርግ ነው። በድመቶችና ባይጦች መካከል የሚደረግ ሰርግ። ይሄ ታሪክ የተከናወነው አነስተኛ በሆነችውና መርሃቤቴ በመባል የምትታወቀው ከተማ። በዚያን ዘመን የከተማዎቹ አብዛኛዎቹ ነዋሪዎች የሚተዳደሩት በግብርና ሙያ ሲሆን ጤፍ፣ በቆሎ፣ ሸንኮራ፣ ማሽላን በዋነኝነት የሚያመርቱ ሲሆን በተጨማሪም የተለያዩ አትክልትና ፍራፍሬዎችን ያመርታሉ። እንደ አብዛኛዎቹ ከተሞችም የበጋው ወራት በጣም የሚሞቅ ሲሆን ክረምቱም እንደዚሁ ቀዝቃዛ ነው። የአካባቢው ገበሬዎች እንደ ሌሎቹ ሁሉ እርሻቸው በዝናብ ላይ የተመሠረተ ነው። ዝናብ ካልዘነበ ሁሉም ይቸገራሉ። ወንዞቻቸው ይደርቃሉ። ገበሬዎቹ ከብቶቻቸውና ሌሎች እንስሳት እንደ ድመትና አይጥ ያሉ ሳይቀሩ በረሃብ ይሰቃያሉ። እንደምታውቁት ድመቶችና አይጦች ሁለቱም የሚያስቡት እራሳቸውን ብልጥ አድርገው ነው። አይጦች በበኩላቸው መጠናቸው ትንሽ፣ በቁጥራቸው ብዙና በፍጥነት ለመሰወር የሚችሉ ናቸው ተብሎ ስለሚታመን እነሱን በቀላሉ አታሉ በፍጥነት ይዛሉ የሚባሉት ድመቶች ናቸው። በዚህ መሰረት በመራቤት የሚኖሩ ሁሉም ገበሬዎች ሰብላቸውን ከአይጦች ጥቃት ለመከላከል ድመቶች አሏቸው። ምንም እንኳን የድመቶቹ ምርጥ ምግብ ሳምባ ቢሆንም ገበሬዎቹ ቁርጥራጭ ስጋዎችን በመመገብ ይንከባከባቸዋል። አንዳንድ ጊዜ በጋው በጣም ፀሐያማ ይሆናል። በሌላ ጊዜ ደግሞ ክረምቱ አነስተኛ ዝናብ ብቻ ይሰጣል። ነገር ግን በዚያ ዓመት በክረምትም ሆነ በበጋው በድፍን መራቤቴ ምንም ዝናብ ሳይጥል ቀረ። ስለሆነም ምግብን ማግኘት በጣም አስቸጋሪ ሆነ። ገበሬዎቹም መተኪያ ላይኖር ይችላል በሚል ስጋት እንደሌላው ጊዜ ከብቶችን ማረድ አቆሙ። እውነታው ደግሞ ድመቶች ከሌሎች እንስሳቶች በበለጠ ስጋን ይፈልጋሉ። ስለሆነም ለእነርሱ የሚሆን ምግብ ማግኘት ከባድ ሆነ። ሲታዩም እድገታቸው የቀጨጨና የተዳከመ ሆነ። ከድመቶቹም መካከል አቶ ማንደፍሮ የሚባሉ ነበሩ። ማንደፍሮ ማለት ማን ይደርስበታል፣ ማን ያሸንፈዋል ማለት ነው። ድመቶቹም አቶ ማንደፍሮን መሪያችን ብለው የሚጠሩ ሲሆን እሳቸውና ባለቤታቸው ወይዘሮ ሁዳድ በዚህ መንደር ሲኖሩ በርካታ ወቅቶች ሲመጡና ሲሄዱ ሲፈራረቁ አይተዋል። ወይዘሮ ሁዳድና ባለቤታቸው አንድ ምሽት በባህር ዳርቻ እየተጓዙ ወይዘሮ ሁዳድ በሕይወት ዘመኔ ካየሁት ድርቅ ሁሉ ይህ እጅግ የከፋ ነው ሲሉ ለባለቤታቸው ተናገሩ። የወይዘሮ ሁዳድ ስም የተወሰደው በአቅራቢያቸው ካለው ወንዝ ሁዳድ ወንዝ ነው። ትርጓሜውም የውሃ ምንጭ ማለት ነው። የመንደራቸውም ውሃው ጎድሎ ሲያዩ በቁጭት ተብሰከሰኩ። ውዴ፣ አንድ ቅድ እያሰብኩ ነው አሉ አቶ ማንደፍሮ ለባለቤታቸው። ነገር ግን እቅዳችን በተግባር እንዲሆን ከዚህ በኋላ እኛ ለአይጦች ባላንጣ እንዳንሆንን በመካከላችን ያለው ጠላትነት እንዲያበቃ አድርገን አይጦቹን ማሳመን አለብን። አያይዘውም እቅዳቸውን ለባለቤታቸው ማስረዳት ጀመሩ። ወይዘሮ ሁዳድም እስኪጨርሱ በጥሞና ካዳመጡ በኋላ ማሰላሰላቸውን ቀጠሉ። እኔ በጣም ወድሃለሁ እንዲሁም እተማመንብሃለሁ።
እቅዱ ግን በጣም አስቸጋሪ እንደሚሆን እገምታለሁ አሉ ጭራቸውን እያወዛወዙ። ይሁንና ሐሳቡን ለማህበረሰባቸው አባላት ማቀር ይኖርብናል አሉ። በሚቀጥለው ቀን አቶ ማንደፍሮ በጠሩት ስብሰባ ተገኝተው በመንደራቸው ከሚገኘው ትልቅ የጥድ ዛፍ ስር ከፍ ብሎ በሚታየው ጥቁር ድንጋይ ላይ ተቀመጡ። በዙሪያቸውም ባለቤታቸውና ስድስት ልጆቻቸው እንዲሁም የመህራ ቤቴ ከተማ ነዋሪ ድመቶች በሙሉ ተሰበሰቡ። እያንዳንዳቸው መሪያቸው ይህንን አስቸኳይ ስብሰባ ለምን እንደጠሩ ለማወቅ ጉጉት በጣም ጨመረ። ድመቶቹ የሚያሰሙት የሚያው ድምፅ እንዳቆሙ ድመቶቹ እንደምታውቁት ከሆነ ለማቆም ጊዜ ወስደባቸዋል። አቶ ማንደፍሮ ንግግራቸውን ጀመሩ። እንደምታውቁት ሲሉ ጀመሩ አቶ ማንደፍሮ፣ የምግብ እጥረት አጋጥሞናል። አሰሪዎቻችን ማለትም የሰው ልጆች ለዚህ ምንም መፍትሄ የላቸው። እንደኔ እምነት አንድ መፍትሄ አለኝ። ነገር ግን ከዚህ በፊት የእናንተን ሐሳብ መስማት ፈልጋለሁ። ከጥቁር ድንጋይ በስተቀኝ የተቀመጡት አንድ አዛውንት ድመት መዳፋቸውን አነሱ። በግራ እጃቸው ፊታቸውን አሽተው በአፋቸው እየላሱ ይቀጥሉ አቶ ኩራባቸው አሉ አቶ ማንደፍሮ። አቶ ኩራባቸው እድሜ ጠገብ አዛውንት ሲሆኑ እንደ ቀጭን ገመድ የሰሉ ከሴታ ድመት ናቸው። በእኔ ሕይወት ዘመን በአባቶችም ሆነ በቅድመ አያቶች ጭምር እንዲህ ያለ የምግብ እጥረት አይቼም ሰምቼም አላውቅም አሉ። ምንም ነገር እናድርግ፣ የሚሆነውን ሁሉ በጣም ግልጽ ሊሆን ይገባል። እምነቴ በአንተ ላይ ጥያለሁ ጎልማሳው ማንደፍሮ። ቀላ ያለችው ውብ ድመት መናገር ጀመረች፣ በመላሷ ደረቷን እየላሰች። ለምን ልጆቻችንን ወደ ሌላኛው መንደር ልከን ምግብ መኖሩ አለመኖሩን እንዳጣሩ አናደርግም? እዚያም እንደዚሁ ድርቅ ቢኖርስ ሲል ወጣቱ ጥቁር ድመት በማሽሟጠጥ ተናገረ። የሌላኛው መንደር ድመቶች ቢያጠቁንስ ወይም ውሾች ቢኖሩስ? አቶ ማንደፍሮ ከያቅጣጫው የሚንሸራሸሩትን ሐሳቦች በጥሞና ይከታተላሉ። በስተ መጨረሻም ከተቀመጡበት በኋለኞቹ ሁለት እግሮቻቸው ተነስተው ከቆሙ በኋላ የተሰብሳቢዎቹን ቀልብ ወደ እሳቸው እንዲሆን መዳፋቸውን አወዛወዙ። አመሰግናለሁ፣ ሁላችሁንም አመሰግናለሁ። ነገር ግን የእኔ ሐሳብ ትንሽ የተለየ ነው። በሰርክ ዙሪያ ነው የሚያጠነጥነው። ትልቅ ድል ያለ ሰርክ። እኛ የመርሃ ቤቴ ከተማ ድመቶች ወንዶች ልጆቻችንን የአይጥ ሴት ልጆች እንዲያገቡ መስማማት አለብን። ሁሉም ድመቶች በመገረምና በማጉረምረም መስማት ጀመሩ። ጋብቻ በድመትና በአይጥ መካከል? እርግጥ ነው ይሄ የሚታሰብ አይደለም። አውቃለሁ አውቃለሁ አሉ አቶ ማንደፍሮ። ያልተለመደ ነው። ነገር ግን ሁላችንም ለጉዳዩ ሙሉ ልባችንን ከሰጠን በተግባር መዋል ይቻላል። ወጣት ድመቶች የእናንተን ፈጣን እርምጃ እንፈልጋለን። አዛውንት ድመቶች የእናንተን ጥበብ እንፈልጋለን። ለአንዴና ለመጨረሻ ጊዜ እስከምናድናቸው ድረስ እቅዳችን ከልብ እንዲሆን አስመስለን ማሳመን ይኖርብናል። ስብሰባው ሲጠናቀቅ አብዛኞቹ የድመት ቤተሰቦች መሪያቸው የጠነሰሱት ሴራ በደስታ ተቀበሉ። ከአረጋውያን ድመቶች ሦስቱ፣ አንድ ጥቁር፣ አንድ ነጭና አንድ ቀይ ድመቶች ሽማግሌ ሆነው ለአይጦች ቤተሰብ እንዲላኩ ተመረጡ። በሚቀጥለውም ቀንም የተመረጡት የድመት ሽማግሌዎች ለስጦታ የሚሆን
የማሽላና በቆሎ ጥሬ ይዘው ወደ አይጦቹ ማህበረሰብ ሄዱ። አቶ ጠርጣራው የአይጦች ማህበረሰብ ዋና መሪ ናቸው። ባህሪያቸውም ልክ እንደ ስማቸው ተጠራጣሪ ነው። ስለሆነም ወዲያውኑ ንግግሩን በጥርጣሬ መመልከት ጀመሩ። ነገር ግን መጠራጠራቸውን ሳያሳዩ በአክብሮት ሰሙ። ስለ ስጦታው እናመሰግናለን አሉ ለድመቶቹ። በድርቁ ምክንያት እየተጎዳችሁ እንደሆነ ይገባናል። በእርግጥስ ለመሆኑ ከእኛ መንደር ምን እግር ጣላችሁ? ሦስቱ ድመቶች ጥልቅ በሆነ ስሜት ውስጥ በመሆን የመጡበትን ዓላማ ወንዶች ልጆቻቸውን ከአይጦቹ ሴት ልጆቻቸው ጋር እንዲያጋቡ ለመጠየቅ እንደሆነ አስረዱ። እንደተለመደው ሁሉ አቶ ጠርጣራው ሐሳቡን በከፍተኛ ጥርጣሬ መለከቱ ጀመረ። ነገር ግን ድመቶቹ ሐሳባቸውን እስኪጨርሱ በትዕግስት መጠባበቅ ጀመሩ። ማንኛውም ሁለት ቤተሰቦች እንደሚያደርጉት ሁሉ በሐሳቡ ለመስማማት ጊዜ ወስደው ተወያዩ። ከብዙ ውይይትና ቅድመ ሁኔታዎች በኋላ ሰርጉ እንዲደረግ እቅድ እንዲወጣ ተስማሙ። ማንኛውም ቤተሰብ ልጆቹን ከመዳሩ በፊት ብዙ ሐሳቦች ካመላለሰ በኋላ ድመቶችና አይጦች ስምምነት ላይ ደረሱ። ሦስቱ ድመቶች ተመልሰው የደረሱበት ለአቶ ማንደፍሮ አሳወቁ። እሳቸውም ጭራቸውን በእርጋታ ስሜት እያወዛወዙ የማኅበረሰቡን አባላት እንደገና ሰበሰቡ። በዚህ ታላቅ የሰርግ ቀን በርካታ አይጦች ይታደማሉ ሲሉ ተሰበሰቡት ድመቶች ተናገሩ። ባህሉ በሚያዘን መሠረትም የሙሽራው ቤተሰቦች እኛ ማለት ነው ለሰርጉ ወደ ሙሽሪት ቤት እንጓዛለን። ስለዚህ ሰርጉ ላይ የምትገኙ ድመቶች ሁሉ እናንተ ወጣቶችና ቤተሰቦች እያንዳንዳችሁ ቢያንስ ሁለት አይጦች በመያዝ እራት ሰዓት ይዛችሁ ወደ ቤት መመለስ አለባችሁ። እያንዳንዳችሁ ሁለት ሰምታችሁኛል? ይህ በእንዲህ እንዳለ ወጣት ልጃገረድ አይጦች የሰርጉ ወሬ ከሰሙ በኋላ ምንም ጊዜ ሳያጠፉ መልከ መልካም የሆኑ ድመቶችን ለማግባት ዝግጅቶቻቸውን ጀመሩ። በሰርጋቸው ዕለትም እንዴት ውብ ሊሆኑ እንደሚችሉ በማሰብ በሐሴት ፈነጠዙ። ይህንን የሰሙት አንዳንድ ወጣትና ጎረምሳ አይጦች ልጃገረዶቻቸው ውብ የሆኑ ድመቶችን ሊያገቡ መሆናቸውን በሰሙ ጊዜ በቅናት በገኑ። በዚህ መካከልም አቶ ጠርጣራው ልጆቻቸውን ለመዳር የተዘጋጁትን የአይጥ ወላጆች በሙሉ ለስብሰባ ጠሩ። አንዳንዶቹም ጋብቻው የተቀደሰ ሐሳብ ነው ሲሉ አወደሱ። አስቡት እስቲ አሉ ሴት ልጆች ካላቸው በርካታ አባቶች መካከል አንዱ። አስቡት እስኪ ሁሉም ሴት ልጆቻችን የድመቶች ወንዶች ልጆች ካገቡ እኮ ድመቶቹ ከዚህ በኋላ አይበሉንም ወይም አይገድሉንም፣ በፍጹም አያደርጉትም። ቤተሰብ ነው የምንሆነው፣ ቤተሰባችን ደግሞ አንበላም። ልክ ነው፣ አንበላም አሉ አቶ ጠርጣራው። እውነተኛ ቢሆን ሐሳቡ በጣም የሚያስደስት ነው። ነገር ግን ይሄ እውነት ባይሆንስ? እኛ ብልህ እንደሆነን ሁሉ ድመቶቹም እንዲሁ እንደሆኑ እናውቃለን። ስለሆነም የመጠባበቂያ የሚሆን እቅድ ሊኖር ይገባል። አቶ ጠርጣራው ያሰቡት እቅድ ስለነበረ ሐሳቡን ለማኅበረሰቡ በጥንቃቄ አስረዱ። በምንኖርበት መንደር ምስጢራዊ የመደበቂያ ጉድጓድ የግድ መቆፈር ይኖርብናል ሲሉ ተናገሩ። ከዚያም የመደበቂያ ጉድጓዶችን ተከትሎ ወደ መሰብሰቢያ ቦታ የሚያዘልቅ ጠባብ መንገዶችን መቆፈር ይኖርብናል። በርካታ ጠባብ መንገዶችን በብዛት መቆፈር አለብን። እነዚህ መንገዶች በጣም በጥንቃቄ ማዘጋጀት አለብን። መግቢያቸው በጣም ጠባብ በማድረግ ድመቶቹ ወደ ውስጥ እንዳይገቡ ማድረግ አለብን። አይጦቹም በተነገራቸው መሠረት ለመሥራት ተስማሙ።
ልብ በሉ። እንደ ተጠራጠርናቸው በፍጹም መንገር የለብንም። አንዳንዶቹን በጥንቃቄ ነገሩን መከታተል ይኖርብናል። ታላቁ ቀን እየተቃረበ ስለመጣ ሁለቱም ወገኖች ከፍተኛ የሆነ ዝግጅታቸውን አጠናቀቁ። በስተመጨረሻም ቅዳሜ ከሰዓት ወጣት መልከ መልካም ወንድ ድመቶች በታላቅ ደስታና ፈንጠዝያ ተሞልተው ከጓደኞቻቸውና ከቤተሰቦቻቸው ጋር ወደ ሙሽሪት ቤት አቀኑ። የአይጥ ሙሽሮችና ቤተሰቦቻቸውም ሊቀበሏቸው በመራ ቤቴ አካባቢ የሚዘወተረውን ባህላዊ የሰርግ ዘፈን በጭፈራና በልልታ እያቀለጡ ወጡ። አናስገባም ሰርገኛ እደጅተኛ፣ አናስገባም ሰርገኛ እደጅተኛ፣ አናስገባም በሩን ሰርገኛውን፣ በሩን ሰርገኛውን፣ በሩን ሰርገኛውን። በምላሹም ድመቶቹ በሁሉም ዘንድ በጣም የተወደደውን የሰርግ ዘፈን እንዲህ እያሉ መስፈን ጀመሩ። ሃይሎጋ ሃይሎጋ ሽቦ ሃይሎጋ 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 ሽቦ ሃይሎጋ ሃይሎጋ። ሁሉም በደስታ ተውጦ እየዘፈነና እየጨፈረ ሳለ የድመት ቤተሰቦች ሌላ ዘፈን መስፈን ጀመሩ። ዘፈኑም ማንም ሰው ሰምቶት የማያውቅና በምንም አይነት የባህላዊ የሰርግ ዘፈን አካል ሆኖ የማያውቅ ነው። ሚያው ሚያው ዳርዳሩን ክበበው፣ ሚያው ሚያው ዳርዳሩን ክበበው፣ ሚያው ሚያው ዳርዳሩን ክበበው፣ ሚያው ሚያው ዳርዳሩን ክበበው። ከዚያም በንግግራቸው መሰረት ድመቶቹ ሰፋ ሰፋ በማድረግ አይጦቹን በመክበብ መሃል ውስጥ ማስገባት ጀመሩ። ነገር ግን አቶ ጠርጣራው እንዳዘዙት አይጦቹ የድመቶቹን እንቅስቃሴ በጥርጣሬ እየተከታተሉ ነበረ። ከዚያም እነሱ ለዕለቱ ያዘጋጁትን የሚስጥር ዘፈን ለወንድሞችና እህቶቻቸው ምልክት በመስጠት መስፈን ጀመሩ። እኛም አውቀናል ጉድጓድ መስሰናል፣ እኛም አውቀናል ጉድጓድ መስሰናል። እየዘፈኑም ከድመቶቹ በበለጠ ፍጥነት ተበታተኑ። ድመቶቹ ይህንን በፍጹም አልጠበቁም ነበር። በመጀመሪያ አንድ ድመት፣ ከዚያ ተጨማሪ ድመቶች ተስፋ በቆረጠ መንፈስ የሞት ሽሬታቸውን አይጦቹን ከከበቡበት ወጥተው አንድ በአንድ ማባረር ማሯሯጥ ጀመሩ። ነገር ግን ብልህና በደንብ የተዘጋጁት አይጦች እየሮጡ ወደ ጉድጓዳቸው ገቡ። የዘለሉ ሲገቡም ድመቶቹ ተከትለው ሊገቡ ቢሞክሩም በተደጋጋሚ ሙከራቸው ያለ ውጤት መና ቀረ። ድመቶቹም በንዴትና አይጦቹን እንዳሞኟቸው እንዲህም እንደበለጧቸው ሲረዱ በጥንቃቄ የተሰሩትን ጉድጓዶች ማለፍ አልቻሉ። ከመሬት ስር አምልጠው የገቡት አይጦች እንደ ተሰባሰቡ በአስቸኳይ ቆጠር አደረጉ። የጠፋ አለ? እናትና አባቱን ያጣ አለ? ቤተሰቦቻቸውንና ዘመዶቻቸውን ያጡ አሉ? ነገር ግን ድመቶቹም አንድም አይጥ አልያዙም ነበር። አንገታቸውን ደፍተው ዓላማቸውን ባለማሳካታቸው በእፍረት ተውጠው ወደ ማኅበረተሰባቸው ተመለሱ። ነገር ግን ውርደታቸው ከአይጦቹ ብልሃት ጋር ውድድር በያዘው መሪያቸው ላይ በግልጽ ይታይ ነበር። እናም ሁለተኛ ሆነው ቀሩ። ታሪኩ በዚህ ሁኔታ ተጠናቋል። በባህላችን መሰረት ተረት አውርተን ስንጨርስ እንዲህ በማለት እንሰናበታለን። ተረቴን መልሱ፣ አፌን በዳቦ አብሱ።